ወልዳንጉን ከንዳሄ ብርኩደ ሰገል ሰገል ተሚሰደት የሞተው የሮ አማ ቡአርገቻ ጅሩን ካፒታልሳ ብር ሚሊዮን ኩደሸን ራንገሁ ወጅግጌሳ ወልድቻ ኦቦ ፈጠና ዳሩ ዱበተኒ ጅሩ ወልዳንኩኒ ባባ ኩደ ሰገል ሰገል ተሚ ሰደት ቱንዴፈሜ ወሊገለሳ ነማ ሊበለማፊ ኩደኒ ሁንዴፈሜ ካፒታሊ የገውሰኒፊ እኒቲን ሁንዴፈሜ ቢሪኩማ ሁደኒፊ ሊበሸን ሀገሰኒ አሲቲ ሶቺ ሚሴንሳ ኢሳ ባዲፈታ ሚሴንሳ ሳ ባጨፈታ ሚሴንሲ አማ የሮ አማ ከነጀሩ ሚሴንሳ ኩማቶ ኮዲበሳ ዲፊ ሸንተማቲ ካፒታሊ የሮ አማ ሚሌና ኩዳኒ ሸኒ ኦሊት ቴአ ሀጋ ከና ደሜራ ወልድቺ የሮ አማ ነሞተ ዲበቶኮፍ ዲግደማ ኦሊፍ ጨራ ሆጂ ዳቢፊ የሮ ኡሜጅራቹ ወልቲ ቀባ ወልድቻ ሂመኒ ጅሩ ነሞተ ሁጂ ዳቤጂፊ ነሞተ ባጨ ኢሳኒ ነማ ዲባቶ ኮፊ ዲደማ ኦሊካቴኡ ነሞተ ሁጂ አበይን አስከሰቲ ሁጂ ደጋቱ ነሞቲ በጫን ሁጂ ኡማታኔ አስከሰቲ ሁቁቢ አደዳ ከፈለታ ጀሩፍ እታናን ቡልቻ አና ቀርጫ ኦቦዱ ከሊዋሪ ቡነቶኒ ኩመሰዶ መገባ ግዱ ገለይሳቲፍ ኤሱፍ ከሮርፈሚ ኬሳ ፐርሰንቲ ሸንታማ ገባ ግዱ ገለይሳቲፍ ያጁሳ ዱበተኒሩ ቡና አካና ከናተ በረከናፍ ገባ ግዱ ገለይሳቲፍ ዲኤሱ ከሮርፈነ ናኖ ቶኒ ኩማ ሶዶማቲ ቶኒ ኩማ ሶዶማ ገባ ግዱ ገለሳት ዴሱ ካሮርፈነ ጅራ ኢሳ ኬሳ የሮ አማ ናኖ ፐርሰንቲ ሸንተማ ወሊ የሮ አማ ከና ወጀተማ ካጅር ተውሳት እትጋ ፈተማን ዋጅረቆና ጉዲነ ጉጂ ልጣ ኦቦዴሳ በቀላ በረከና አከ ጉዲንቻቲ ቡና ቶኒ ኩማ ዲፓቶኮፍ ኩማ ዲግደማ ገባ ግዱ ገለሳት ዴሱ ወጀተማ ጅረ ጀለኒሩ ረከና ጉዲነ ከናት ጋራ ቶኒ ኩማ ዲፓቶኮ ዲግደማ ገባ ግዱ ገለሳት ዴስነ ወጀቻ ጅራ ከሰቶ በረከና ቢፋ አደተ ሆጋ ደርበራ አቢፋ ሆየተ ቀቡን ወጋ ከና ወጀቻ ጅራ ከናፍ ወጋ ደርበማ ራዊ ሄነላሉ ገረኩ መጃተም ይፍሪ ዴስነ ተሆን ይቹዳ በረከና ሞ ወላካውል ኢትዴምነ ነጅራ በረከና ጋቲፎ ሆያተ ቡንዱ ቢተማ ጅራ አካቱም አና አናቲን ገራግሩ ማቀባቱ ማለት ከወጋ ደርበራ ፐርሰንቴሽን ተማውል ሃሊ ለጋቲ ፎያ ጅራ ጋቲ ፎያ እቹን ገመብራቲን ቆናምብላ ፈየደማ ጅራ እቹ አብረ ደርበጫላ ቆናምብልቶ ኒፊ ነሞን ወልድቸኬ ሰቲ ጨራሁ ጅርከተን ፈየደማ ታአጅራቹ ዱበተኒሩ አጋ ወልደኒ ኩኒ አሲቲ ኡማሜ ካሴ ሃላ ጋር እኒ ፈየደማ ጅራ ከሁጂን ቀምኔፊ ሁጂን በናምቴ ዱራኒ ሁጂ ዳብዶታ በጫቱ ቱራኔ ገንደኬ ነከናራ ሀጋ ወልደኒ ኩ አሲዱፈ ሁጂን ኡማንቴ አከ ጋር እኒ ኢሳካና ፈየደምነ ማቲ ከነል ሃራጋር ኢምቡርፋቻ ኑቲል አስከሰት ወሊ ጋለ ሰራተኞቲ ራያ ኡምነ ዮካን ከፈልቲ ካና አከኑራ ቢትናይ ምባነ ወሊ ዳቻኔ ጉርሞነ ሴራን ሁቁቢና ማቶኮ ከፈላ ሁጂር አከ ኦሉፊ ሃላጋር ኢት ፈየደማ ገባስኒ ከዋጅረ ዲሞተ ኮሙኒኬሽን ኢሞቱማ ጎዲነ ጉጂ ልጣቲ